ጤና ስልኝ ስመ ቴንሽን ሳመል ይባላል በቼልሲ በኤምጄጅ የጤና እንክብካቤ ማዕከል ውስጥ የህብረተሰብ ጤና ሰራተኛ ነኝ። በበዓል ወቅት ራስዎን ከኮቪድ-19 ወረርሽኝ ይጠብቁ። ይሄ ጊዜ የበዓል ወቅት ነው፣ ግን እንደ መጥፎ አጋጣሚ ሆኖ ኮሮና ቫይረስ እስካሁን ድረስ አለ። ማህበረሰባችን በከፍተኛ የኢንፌክሽን መጠን ባለው በዚህ የኮቪድ-19 ወረርሽኝ ምክንያት ለከፍተኛ ጉዳት ተዳርጓል። በገንዘብ አቅም እጥረት የተነሳ መቋቋም አልቻሉም፣ ግን ተስፋ አለ። በመጪው ወራቶች ደህንነቱን የጠበቀና ውጤታማ ክትባት ይገኛል ተብሎ ይጠበቃል። እስከዚያው ድረስ ደህንነቱን መጠበቅ በጣም አስፈላጊ ነው። እዚህ ደርሰናል። አሁንም ራስዎን ከመጠበቅ አይዘናጉ። እንደዚህ አይነት አስቸጋሪ አመት በኋላ ከቤተሰብ እና ከጓደኞች ጋር ለማክበር እንደሚፈልጉ እናውቃለን፣ ግን ከቤተሰብ ውጭ ካሉ ሰዎች ጋር መሰብሰብ አደጋ አለው። ከእርሶ ጋር ከማይኖሩ ሰዎች ለማክበር በጣም ጥሩ የሚሆነው መንገዶች በቪዲዮ በዋትስአፕ እና በቫይበር የመሳሰሉ ነገሮች መጠቀም ያስፈልጋል። ከቤተሰቡ ውጭ ከሌሎች ጋር መሰብሰብ ግዴታ ሆኖ ከተገኘ የተሻለ የሚሆነው ከታች የተዘረዘሩ መንገዶች ያድርጉ። ከበዓሉ በፊት እና በኋላ የቫይረስ ምርመራ ያድርጉ። ስብሰባዎችን በትንሽ ቁጥር ማድረግ፣ ማህበራዊ ርቀቶን ለመጠበቅ የምትችሉትን ሁሉ ያድርጉ። በጣም ቀልቀዘቀዘ ውጭ ስለመመገብ ያስቡ። ነገር ግን በውጭ ቢሆን በማህበራዊ ርቀቶን ይጠብቁ። እባክዎን ጭምብሎን አይርሱ። ምግብ በማይመገቡበት ጊዜ ሁሉ ያድርጉ። ሲበሉና ሲጠጡም ከተቻለ ከስድስት ጫማ በላይ ርቀት ያለው ማህበራዊ ርቀት ለመጠበቅ ይመክሩ። የገና ወቅት የተስፋ ወቅት ነው። እርዳታው በመንገዱ ላይ እንዳለ እናውቃለን። እናም 2021 ሊሻሻል የሚችል ብቻ ነው። ለእርሶ እና ለቤተሰቦ አስደሳች በዓል እንመኛለን። ደህንነቶን ይጠብቁ። ሁላችንም በዚህ ውስጥ ነን። እናመሰግናለን። Thank you.